ሃይ ሃይ ሰላም ሰላም ሁዜ ፋለኝ እንኳን በድጋሚ ወደ ቻናሉ መጣችሁላችኋለሁ ተከታተሉላችኋለሁ ካውን ሼር አድርጉላችሁ ዛሬ ታይትል እንዳያችሁ ተመሰራላችሁ ቪዲዮ ስለ ቱርክ ላይ ያሉ ዩኒቨርሲቲዎችና ስለ ስኮላርሺፕ ነው ስኮላርሺፕ ስላችሁ ያው ምን ኦኬ ናና ያ ወድና የተከበራችሁ ተመልካቾቹ ተመልካቾቻችን ለቻናሉ አዲስ ኮላችሁ ያው ቻናሉን ሰብስክራይብ ያደረጋችሁ ቪዲዮ ላይክ ያደረጋችሁ መጀመር ትችላላችሁ በመጀመሪያ ማለት ፈልገው ስኮላርሺፕ ታች ስኮላርሺፕ YTV ሚባለውን አፕላይ ካደረጋችሁና ለኢንተርቪው ተጠራችሁ ከሆነ እንኳን ደስ ያላችሁላችኋለሁ ያው ለኢንተርቪው አልተጠራችሁም ደግሞ እንዳታዝኑ ለኢንተርቪው አለመጠራታችሁ እድሉ አደረሳችሁ ማለት አይደለም ይህ ማለት ሜቢ ሳትጠሩ አሸንፋችሁም ሊሆን ይችላል ይህ መጨረሻ ላይ የሚታወቅ ነገር ነው ከዚህ በፊትም እንዲህ አይነት ያጋጠማችሁ ተማሪዎች ስላሉ ነው የምላችሁ ሶ ቪዲዮውን እስከ መጨረሻ ተከታተሉላችኋለሁ ካውን ሼር አድርጉላ ጓደኞች እንዲደርስ ባይ ባይ በልቀጥል ያ ያ ያ እናመሰግናለን እና እንደሰማችሁት ያው እድሉ ለደረሳችሁም እንኳን ደስ ያላችሁ ላልደረሳችሁም ደግሞ አለመጠራት አልደረሳችሁ ማለት አይደለም ሜቢ ሳትጠሩም ሊደርሳችሁ ይችላል ማለት ነው እንዳለው ሶ ወደ ቪዲዮችን ስንገባ ዛሬ ታይትል ላይ እንደምታዩት የተወሰኑ ዩኒቨርሲቲዎችን በዲቴል አቅርበንላችኋል ማለት ሙሉ ማግኘት የምችሉት አይነት እድል ነው ግን ከዚህ በፊት በሰራንላችሁ ቪዲዮዎች ላይ እንደተናገርነው ነው የስኮላርሺፕ ለብቻ ነው በራሳችሁ የምትመጡት ለብቻ ነው እንደገና ደግሞ የመንግስት ዩኒቨርሲቲ እና የግል ዩኒቨርሲቲ አለ በግል ስትመጡ ይሄም የተለያየ እድል ነው የሚሰጣችሁ ማለት ነው ሃይ ስኩል ላይ የምትመጡትና በሃይማኖት ላይ ዩኒቨርሲቲ የምትመጡት እሱም የተለየ ነው ማለት ነው ዛሬ የምሰራላችሁ ዩኒቨርሲቲን በራሳችሁ መታችሁ የገለም ሆነ የመንግስት እንዴት እንደምትማሩና ምን ምን መማር እንደምትችሉ ነው ማለት ነው ዛሬ የምናየው ሶ በመጀመሪያ እኚህ ዩኒቨርሲቲዎች ምን ምን ይፈልጋሉ የሚለውን እናይ እንደማንም ተማሪ መጀመሪያ አክሲፕታንስ ሌተር ለማስወጣት ያው ከእናንተ የሚጠበቁ ዶክመንቶችንና ፓስፖርት መላክ ይኖርባችኋል ማለት ነው ፓስፖርትና ዶክመንታችሁ ስለኩ እዚህ እኛ ኦር ከዩኒቨርሲቲ ጋር ቀጥታ ኮንታክት ካደረጋችሁ እነሱ አክሲፕታንስ ሌተር ያወጡላችኋል አክሲፕታንስ ሌተር የሚወጣላችሁ እንደ ዩኒቨርሲቲ ዋጋው ይለያያል ሶ ይሄን ዶክመንት ስታስገቡ ዩኒቨርሲቲው አክሲፕታንስ ሌተር በተወሰነ ዋጋ ይሰጣችኋል ማለት ነው ሶ ይሄን አክሲፕታንስ ተወስዱና ወደ ኤምባሲ ተቀበላችሁ ሌላም ያስፈልጋችሁ ዶክመንት ምንም የለም ያው ዶክመንቶቹን ከዚህ በፊት በሰራነው ቪዲዮ ላይ ምን እንደሚያስፈልግ በዲቴል አስቀምጠን ነበር ካላያችሁት ደግማችሁ ማየት ትችላላችሁ ሶ ቀጥታ ወደ ቪዲዮችን ሳንገባ ቪዲዮ ላይክ ሼር በማድረግ እኛን መተባበር እንዳይዘነጉላለሁ ሶ አሁን ኢስታንቡል ካሉት ኢስታንቡል ላይ የተወሰነ ዩኒቨርሲቲ አለ ከኢስታንቡልዎች ውስጥ ቱርክ ውስጥ ሌሎች ከተማ ላይ ያሉት ዩኒቨርሲቲዎችም አሉ መጀመሪያ ኢስታንቡል ላይ ካሉት ዩኒቨርሲቲዎች ምን ጀመር ከሆነ ኢስታንቡል ቶፕካፕ ዩኒቨርሲቲ የሚባል አለ የመንግስት ዩኒቨርሲቲ ነው እና ብዙ ዲፓርትመንቶች በእንግሊዘኛም በቱርክኛም ይገኛሉ ያው አንዳንድ ተማሪ በእንግሊዘኛ ቀጥታ እንግሊዘኛ ስለሚችል በእንግሊዘኛ መቀጠል ይፈልጋል ሌላው ግማሹ በቱርክኛ መማር ይሄን አይለም ይፈልግ የለም ግን ይህ ማለት ቱርክኛ በቱርክኛ መማራችሁ የዲፕሎማችሁ ላይ የሆነ ችግር ይፈጥራል ማለት አይደለም በቱርክኛ ስለተማራችሁ ሌላ ቦታ ዲፕሎማችሁ ተቀባይነት አይኖረውም ማለት አይደለም ይሄ እንዳያሰጋችሁ ላችኋለሁ በመጀመሪያ በመቀጠል ያው እዚህ ዩኒቨርሲቲ ውስጥ ያሉ ዲፓርትመንቶችን ከተከሰን ሳይኮሎጂ አለ እንደገና ማኔጅመንት አለ ፖለቲካል ሳይንስ እና የመሳሰሉት በእንግሊዘኛም በቱርክኛም ልታገኙ ትችላላችሁ ያው የናንተ ምርጫ ነው በመቀጠል ስኮላር ዩኒቨርሲቲ አለ እዛም ያው የመንግስት የግል ዩኒቨርሲቲ ነው ሜዲሲን ፖለቲካል ሳይንስ ኮምፒውተር ሳይንስ ሶፍትዌር ኢንጂነሪንግ የመሳሰሉት ዲፓርትመንቶችን ልታገኙ ትችላላችሁ በቱርክኛም በእንግሊዘኛም ማለት ነው ቀጥሎ ያለው ያው ኢስታንቡል ኬንት ዩኒቨርሲቲ ነው አሉ ከሚባሉት ጥሩ የግል ዩኒቨርሲቲዎች ውስጥ አንዱ ነው ሎክማን ሄኪም ዩኒቨርሲቲ እሱም የግል ዩኒቨርሲቲ ነው እዛ ውስጥም የህክምና ትምህርቶች በጣም ሜዲሲን የመሳሰሉ ትምህርቶች በጣም ይበዛሉ ኢስታንቡል ቴክኒካል ዩኒቨርሲቲ አለ
የቴክኒክ ማለት የኢንጂነሪንግ ምናምን የመሳሰሉት ዲፓርትመንቶችን ታገኛላችሁ። የመንግስት ዩኒቨርሲቲ ነው። ዋጋው ከሌሎች አንጻር ትንሽ አሪፍ የሚባል ዩኒቨርሲቲዎች ውስጥ አንዱ ነው። ኢስታንቡል አትላስ ዩኒቨርሲቲ የግል ዩኒቨርሲቲ ነው። ያ እንደ ሌሎቹ እሱም ዲፓርትመንቶቹም በእንግሊዝኛም በቱርከኛም ልታገኙ ትችላላችሁ። ሜዲሲን፣ ሳይኮሎጂ፣ ሶፍትዌር ኢንጂነሪንግ እና ነርሲንግ የመሳሰሉትን በእንግሊዝኛ ታገኛላችሁ ማለት ነው። ሶ አሁን ኢስታንቡል ውስጥ ያሉትን ዩኒቨርሲቲ ካየን ከሩቅ ከኢስታንቡል በጣም ራቀ ከምንለው ዩኒቨርሲቲ ከጀመርን ቢንጎል ዩኒቨርሲቲ የሚባል ዩኒቨርሲቲ አለ። ቢንጎል ዩኒቨርሲቲ ከኢስታንቡል 1340 አካባቢ ኪሎ ሜትር ይርቃል እና ሙሉ ዲፓርትመንታቸው በቱርከኛ ነው። በእንግሊዝኛ መማር ለምፈልጉት ያ ከእንትን ማውጣት ትችላላችሁ፣ ግን የምፈልጉት ሁሉም አይነት ዲፓርትመንት ይገኛል፣ ሁሉም ፋኩልቲዎች ይገኛሉ ማለት ነው። ቀጥሎ የሚገኘው ዩኒቨርሲቲ ካራቡክ ዩኒቨርሲቲ ነው። ካራቡክ ዩኒቨርሲቲ በጣም በጣም ብዙ አፍሪካን ተማሪዎች ወዶ የሚማሩበት ትምህርት ቤቶች ውስጥ አንድ ነው። የመንግስት ዩኒቨርሲቲም ስለሆነ ብዙ ዲፓርትመንቶች በእንግሊዝኛ ሳይሆን በቱርከኛ ነው ያሉት። በእንግሊዝኛ የተወሰኑ ዲፓርትመንቶች አሉ። ያ እሱን ከስራ አስቀምጥላችኋለሁ። አሁን እዚህ ጋር ስላል ያስኩት ነው። ቀጥሎ ሳካሪ ዩኒቨርሲቲ አለ። ከኢስታንቡል የሁለት ሰዓት ማለት 160 ኪሎ ሜትር አካባቢ ነው። ያው ሁለት ሰዓት ያስኬዳል እና በጣም ኳሊቲ ያላቸው አላቸው ከሚባሉ ዩኒቨርሲቲዎች ውስጥ አንዱ ነው እና የተወሰነ ዲፓርትመንቶች በእንግሊዝኛ ይገኛል፣ ግን በብዛት ቱርከኛ ብቻ ነው የሚያስተምሩት። ሌላ የመጨረሻው ከኢስታንቡል ውጭ ካሉት ዩኒቨርሲቲዎች ውስጥ አንዱ ያሎቫ ዩኒቨርሲቲ ነው። ለኢስታንቡል በጣም ቅርብ የሚባል ዩኒቨርሲቲዎች ውስጥ አንዱ ነው። 92 ኪሎ ሜትር አካባቢ ነው እና ብዙ ዲፓርትመንቶችን በቱርከኛ እንደምታገኙት ሁላ የተወሰኑ ዲፓርትመንቶች በእንግሊዝኛ ማግኘት ትችላላችሁ እና ዋጋቸው በጣም የተመጣጠነ ዩኒቨርሲቲዎች ናቸው ያልኩትን ነው አሁን እዚህ ላይ ያስቀመጥኩላችሁ። ከዚህ ውጭም ብዙ ዩኒቨርሲቲዎች አሉ። ያው ከእናንተ የሚጠበቀው ዶክመንታችሁን አሟልታችሁ አፕላይ ማድረግ ወር ደግሞ ለእኛ መላክ፣ እኛም የሚያስፈልገውን ፕሮሰስን አድርገን ለትምህርት የምትመጡ ከሆነ ማስተናገድ እንችላለን። ግን ያው ለስራ ምናምን የምትሉ ነገር ከሆነም እሱንም በሌላ መንገድ መጠየቅ ወይም ደግሞ በሌላ ቪዲዮ ማብራራት እንችላለን ማለት ነው። እኚህ እንዳልኳችሁ እኚህ ዩኒቨርሲቲዎች አሁን ላይ ክፍት ስለሆኑ ከሴፕቴምበር በፊት ሙሉ ዶክመንታችሁን አስገብታችሁ አፕላይ አድርጋችሁ አፕሊኬሽኑ ከሞላችሁ ቅድመ ክፍያ ለአክሴፕታንስ ሌተር የሚያስፈልጋችሁን አውጥታችሁ ከዛ በኋላ ወደዚህ በቀላሉ መምጣት ትችላላችሁ ማለት ነው። ምክንያቱም ቱርክ አሁን ላይ በቀላሉ ለተማሪ ቪዛ እየሰጠች ያለች ሀገራቶች ውስጥ አንዷ ስለሆነች ይህንን እድል መጠቀም ትችላላችሁ እላችኋለሁ። ሶ ይሄ ቪዲዮ ለሌሎች እንዲደርስ ቪዲዮን ላይክ፣ ሼር እንዲሁም ደግሞ ቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። ሰብስክራይብ ሳታደርጉ ደግሞ ከድሮም ጀምሮ እያያችሁ ካላችሁ ሰብስክራይብ ማድረግ አትርሱ። ሌሎች እንዲህ ጠቃሚ የምንላቸውን ቪዲዮ ስለቅ እንዲደርሳችሁ ከፈለጋችሁ ደውል ምልክቷን ከታችን መጫን አይርሱ። የዛሬው ቪዲዮ ይህንን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በሰላም ቆዩ። ምን ኦኬ፣ ናና በሰላም ቆዩ።